ሐዘንተኛው ልቤ ክፍል 6 አጎቴ ቸገርን አስጎበኘኝ። ብዙ ቦታዎችን አየሁ። የሆነ ቦታ ተቀምጠን ጁስ ነገር ጠጣን። ስንዞር ውለን ማታ ላይ ወደ ቤት ገባን። አያቴ እንዴት ነው ተዝናና አለችኝ። አዎ ማማ ፈታ ብያለሁ አልኳት። እያወራን እየተጫወትን የእንቅልፍ ሰዓት ደረሰና እራት በልተን ተኛን። 5 ቀን እነሱ ጋር ተቀመጥ። አደማም ሳምንት ተቀምጬ ስለነበር ሳላስበው የትምህርት መግቢያ ሰዓቴ ደረሰ። ተሰናብቻቸው ወደ አዳማ ሄድኩና አባቴን ተሰናብቼ ወደ ሐዋሳ ተመለስኩ። ጓደኞቼና ኢማን በጣም ናፍቀውኛል። ሁሉም ከእረፍት ተመልሰዋል፣ ትምህርትም ተጀምሯል። አሁን ሁሉም ነገር ደስ ይላል። ከኢማን ጋር ተገናኘን። በአቅፋት ደስ ይለኝ ነበር፣ ግን እንኳን ለአቅፋትና የወንድ እጅ እንኳን አጨብጥም። እንዴት ነህ? እንዴት ነሽ? ሰላምታ ተቀያየርንና በአቅራቢያችን ከሚገኝ አንድ ካፌ ቁጭ አልን። ከትንሽ ቆይታ በኋላ ሙጂብ የእናት ቤተሰቦች እንዴት ናቸው አለችኝ። ደህና ናቸው ብዬ የሆነውን ነገር ሁሉ ነገርኳት። ከእንግዲህ ስለ ራሴ ሁሉንም ነገር የማወራው ለእሷ ነው። ከብዙ ጭውውት በኋላ ተለያየን። እኔም ወደ ጓደኞቼ ጋር ሄድኩኝ። ይዘድን የሚባል ልጅ ከጀማው አባል ውስጥ አንዱ ስማ ወንድም የት ነበርክ አለኝ። ፈገግ እያለ መቀለድ ይወዳል። እኔም የትም እዚሁ ነበርኩ አልኩት። ባክህ ስቀልድብህ ነው አለኝ። ኧረ ጣጣ የለውም አብሽር አልኩት። እያለ እያደረ ከይዘድን ጋር በጣም ተቀራረም። በቃ ጓደኛሞች ሆን። በየቀኑ ከይሙ ጋር እንገናኛለን። ሁሌም አብረን ስለሚያዩን ሁሉም ጓደኞቻችን በመሃላችን የሆነ ነገር ያለ ይመስላቸዋል። ለምሳሌ ፍቅር። ግን እኔ እንጃ፣ ቢሆንም አላውቅም። ከእሷ ጋር ሲሆን ሰላም ይሰማኛል። አንድ ቀን ሳላያት ከዋልኩ እረበሻለሁ። ይሄ ማለት ከኢማን ፍቅር ያዘኝ ማለት ነው እንዴ? ቢይዘኝም አይገርምም፣ ምክንያቱም ከእሷ ውጭ እስካሁን የቀረበኝ ሰው የለም። ማንንም እንደሷ ቀርቤ አላውቅም። በቤቴ ተጎድቼ ሲሆን ሀዘንተኛ አይዞህ ባይ የለኝም፣ ዘመድም ጓደኛ ማንም አልተረዳኝ። ያኔ የሆንኩትን ዳኛ በሌለበት የተጎዳሁትን ራሴን በራሴ አጥቼ በሞራል መራቆቴ በምግባር መደህየቴ ግልጽ የሆነው ድክመቴ አንቺ ብቻ ነሽ ውዴ የተረዳሽኝ በብቸኝነቴ። እናም ሰጠሽኝ ምላሽ የመገኛዬ አድራሽ። አየሽኝ፣ ጠየቅሽኝ፣ ሰማሽኝ እኔነቴን የማንነቴ ምላሽ ሰጠሽኝ። እንደ አዲስ ፈጠርሽኝ፣ ሰው አድርገሽ አቆምሽኝ። እኔን አይገርመኝም ውዴ የወዳታል ተብሎ በሰው መታማቴ። አንቺ ብቻ ነሽ መመልከቻ መስታወቴ። አንድ ቀን ብቻዬን ሐይቁ ዳር እንደተቀመጥኩ ይዘድኝ መጣ። ምነው ወንድሜ ብቻን ብሎ እየሳቀ ፎንቃ የመጀመሪያ ሰሞን እንደዚህ ያደርጋል? ለጊዜው ነው አብሽር አለኝ። ወይ ጉድ! አሁን ምን አይቶ ነው ይህን የሚያወራው? ጥሩ ትቀልዳለህ እባክህ አልኩት። ልክ ትንሽ እንደቆየ ኢማንን ከርቀት ወደ እኛ እየመጣች አያት። በል በቃ ይመች፣ አየር መዝጋት አልፈልግም፣ ቻው ብሎኝ ሄደ። ደስ የሚል ነገር ቢኖር ኢሙ ከሩቅ ፈገግ እያለች የምትመጣው ነገር ነው። በቃ በጣም ደስ ይለኛል። መጣችና እንዴት ነህ አለችኝ። አለሁ፣ አንቺስ አልኳት። እኔም አለሁ አለችኝ። እና ምን አዲስ ነገር አለ? የት ነበርሽ አልኳት። ባክ ፍቅር ይዘኝ ነው አለችኝ። ልቤ ለሁለት ስንጥቅ አለ። ባለሁበት ደርቄ የቀረው ምን አልኳት። በጣም ደንግጫለሁና ድንገት ከትከት ብላ ሳቀችና ምን ያስደነግጣል? አንተን የሚያዘ እንዴ አለችኝ። መናገር አቅቶኝ ተንተባተብኩ። ምን ይዘኛል ብለሽ ነው አልኳት። እየሳቀች ምን ትንተባተባለህ? ስቀልድ ነው እባክህ አለችኝ። ኡፍ ምን ዋናት በፈጣሪ አሁን በዚህ ሰዓት ይቀልዳል ይሙ አልኳት። ግራ የምታጋባ ልጅ ናት። ቀልድና ቁም ነገሯን ለይቶ ማወቅ ይከብዳል። አትቀልጅብኝ እሺ አልኳት ድምጼን ከፍ አድርጌ። እኔ ራሱ ለምን እንደዛ እንዳልኳት አላውቅም። በጣም ደነገጠች። ዘወር ብላ አየችኝና ካጠፋ ይቅርታ እኔ እንደሱ አልመሰለኝም አለችና ትታኝ ሄደች። ደነገጥኩ። ምንድን ነው ያደረግኩት? ምኑ ብሽቅ ነኝ በፈጣሪ። እኔ እንደሱ ልላት ፈልጌ አልነበረም። እሷ ግን የተረዳችኝ በሌላ መልኩ ነው። ሲጀመር እኔ ራሱ ለምን እንደዛ እንደተናገርኳት አላውቅም። በጣም ተናድጃለሁ። ትንሽ ቆይቼ ወደ ዶርሜ ተመለስኩ። ነገ አገኛታለሁ ብዬ እያሰብኩ አዳሪ ሙሉ ስጨነቅ አደርኩ።
በማግስቱም በሰዓቴ ወደ ሀይቁ ሄጄ እሷን መጠባበቅ ጀመርሁ። ሳትመጣ ቀረች። በቃ ተናዳብኛለች ማለት ነው። ብጠብቃት ብጠብቃት አልመጣለች። የሰለቸኝ ጊዜ ስልኬን አውጥቼ ደወልኩላት። ቶሎ አነሳችውና ሄሎ ሙጂ አለችኝ። አሰላሙ አለይኩም አልኳት። ወአለይኩ ሰላም ለቀቃ አለችኝ። ምኑ አልኳት። አይ ትላንትና ያነጫነጫ ብዬ ነው አለች የሳቀች። ምን እና አልተናደርሽብኝም ማለት ነው አልኳት። ምን ያናደኛል? እኔ እንደተረጋጋ ብቻ ለተወ ብዬ ነው ትቼ የሄድኩት እንጂ ተናድጄ አይደለም። ደግሞ እኔ በትንሽ በትልቁ እየተናደርኩ ጨጓራዬ የማቃጠል አላማ የለኝ። እየሳቀች አለችኝ። ምን አይነት ልጅ ናት? ባላ እኔ የተናደደች መስሎኝ አዳሬ ሙሉ ስጨነቅ አድሬ አሁን ደግሞ እንደዚህ ትላለች። አያችሁ ቀልና ቁም ነገሯን መለየት ይከብዳል አላልኳችሁ ነበር? እኔም እና ካልተናደደች ለምን አልመጣሽም አልኳት። አይ የሆነ የምሰራው ነገር ነበረኝ ለዛ ነው አለችኝ። እሺ በቃ ብያት ስልኩ ተዘጋ። ከተቀመጥኩበት ተነስቼ ስሄድ ይዞን አየሁት። ብቻውን ተቀምጧል። ሄጄ አጠገቡ እየተቀመጥኩ እንዴት ነህ ጓደኛዬ ያልኩት፣ እሱም ደህና ብሎ ባጭሩ መለሰልኝ። ደግሞ ፊቱን ጥሏል። ምን ሆኖ ይሆን? የተፈጠረ ችግር አለ እንዴ ዘዲን አልኩት። አይ የለም አለኝ ፈጠን ብሎ። ወንድሜ ንገረኝ፣ እኔ ጓደኛ አይደለሁ አልኩት። ባክህ ስለ አፍናን እያሰብኩ ነው አለኝ። ምን አፍናን? አፍናን ደግሞ ማናት አልኩት። አላያትም፣ ያቺ የማን ጓደኛ አለኝ። የኢማን ጓደኛ? እኔ ኢማንን ብቻ እንጂ ጓደኞቿን አላውቃቸውም አልኩት። ብዙውን ጊዜ ከላይብረሪ አትወጣም አለኝ። እሺ ግን እሷ ምን ሆነች? ለምን ስለ እሷ ታስባለህ አልኩት። እሱንም እንደ እኔ ፍቅር የሚሉት ነገር እንደያዘው አላወቅኩም ነበርና ቀና ብሎ ፊቴን አየኝ። ሲጀምር ወንድ ሴትን ለምን ያስባል? አንተ ኢማንን ለምን ታስባለህ አለኝ። የተናደደ ይመስላል። ይቅርታ ወንድሜ፣ እኔ እንደሱ ለማለት ፈልጌ አይደለም፣ ነገሩ ስላልገባኝ ነው አልኩት። ችግር የለውም አለኝ። እና አፍናንን ትወዳታለህ ማለት ነው አልኩት። እሱም አዎ፣ ልክ አንተን ኢማንን እንደምትወዳት እኔም አፍናንን እወዳታለሁ አለኝ። ወይ ሰው አበደ እንዴ! እኔ አሁን ኢማንን እወዳታለሁ የሚል ቃል ወጣኝ? ለምን ዝም ብለህ ሰውን ትገምታለህ አልኩት። እሱም በቃል አውጥተህ ባትነግረኝም ያስታውቅብሃል፣ የፈለግከውን ሰው ጠይቅ አለኝ። ተናድጄ ዝም አልኩ። ዞር ብሎ አየኝና ስማ ሙጂብ፣ የሆነ የሳይኮሎጂ ተማሪ ከኛ ክፍል የሚማር ልጅ እንደውም የአዲስ አበባ ልጅ ነው ታውቀዋለህ አለኝ። ስሙን ቢጠቅስልኝም አላወቅኩትም። ማን ነው እሱ አልኩት። በቀጣይ ሳምንት ከኢሙ ጋር ቀለበት ሊያስሩ ነው አለኝ። ምን? በጣም ደነገጥኩ። የምናገረው ነገር ጠፋብኝ። ኢዘዲን እያየኝ ፊት የተቀያየረ ምን ነበር ያልከው ብዬ ተንተባተብኩ። በአላህ ፍቃድ ክፍል 7 ይቀጥላል።